እግዚአብሔርን አመስግኑ ስራገሩ መድንቅ ነው በሉት እግዚአብሔርን አመስግኑ ስራገሩ መድንቅ ነው በሉት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን በቅድስናው አደባባይ አምራችሁ ደምቃችሁ እንደ ከዋክብት የተቀመጣችሁ የእግዚአብሔር ልጆች በገና ነው አምላካችን በለው እግዚአብሔር ስም ሰላም ላችኋለሁ እንደምን አደራችሁ ቤተክርስቲያናችን አመጣጧ እዚህ የደረሰችበትና አሁን ያለችበትን አንደኛ ቀደም ሲል በ1991 ዓመተ ምህረት በዚህ ታላቅ አዊ ታሪካዊ ቦታ አንድ አባት ከደርበ ልባኖስ አካባቢ መጥተው በነበሩበት ወቅት ሊቀጠበት አባ ኃይለ ጊዮርጊስ ማሞ መኩሪያ የሚባሉ አባት እዚሁ አካባቢ ቤተክርስቲያን እንደሚተከል ብዙ ማናን እንደሚድኑበትና ቦታው ታምራታዊ እንደሚፈጸምበት ትንቢት ተናግረው ሄደው ነበር። የተነገረውም ትንቢት ቀኑ በደረሰ ጊዜ በ2013 በመላከ ገነት ቀሲስ ፋኑስ ዘሩ እና በሊቀ ስዩማን ቀሲስ ሸቱ አድኖ አማካኝነት የህዝቡን ጥያቄ በመያዝ ወደ ቦሌና ለሚኩራ ክፍላተ ከተማ ወረዳ ቤተ ክህነት በመሄድ ጥያቄ አቀረበው። የወረዳው ቤተ ክህነትም ይህንን መልካም ፍቃድ ተቀብሎ ወደ ቦታው ልዑካን በመላክ ቦታውን አጥንተው አስፈላጊ መሆኑን ሲያረጋግጡ ወደ ሀገረ ስብከቱ ደብዳቤ በመላክ የህዝቡን ጥያቄ ጥናት በማድረግ በወቅቱ ለነበሩት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ለነበሩት ለብፁዕ አባታችን አቡነ መልከ ጼዴቅ ደብዳቤው ቀርቦ ብፁዕነታቸውም ሀሳቡ ቀናና የተወደደ ሀሳብ መሆኑን ተቀብለው ህጉን ጠብቀው ወደ ጠቅላይ ቤተ ክህነት ደብዳቤ በመጻፍ በቀን 11 ህዳር ወር ላይ 2014 የእናታችን የእመቤታችን የአማላጃችን የወላዲት አምላክ የባታለ ማርያም ጽላት በቦታው መጥቶ በብዙ ሺ የሚቆጠሩ ህዝበ ክርስቲያን ታላላቅ አባቶች እናቶች ሊቃውንት በተገኙበት ታቦተ ህጉን አቀባበል አድርገው ባሉን አክብረው ወደ መንበረ ክብር ገብቷል። ከዚህ በመቀጠል በእለቱ በአካባቢው የነበሩ አባቶች በዚህ ቦታ ላይ ቀደም ሲል የነበረውን ታሪክ ቦታው ብዙ ባህር በመሆኑ በየእለቱ ሰውን እያሰጠመ በጣም ብዙ ምዕመናንንና እንስሳትንም ጭምር እየዋጠ የነበረ ባህር መሆኑ እናንተም ታውቁታላችሁ። እነዛም አባቶች በቦታው መጥተው ገልጸዋል። አሁን ግን በዚህ ቦታ ቤተክርስቲያን በመተከሉ ያን መከራና ያን ልጆቻችን ባህር እንዳይገቡብን ስንሰቀው የነበረው ስጋታችን በረከት እንዲያገኙ ልጆቻችን እንላክ በማለት ተደስተናል። ደስታችንም መጠን የለውም ብለው በመድረኩ ላይ ታሪኩን ተናግረዋል። ከዚያም በመቀጠል ቤተክርስቲያኗ ከመጣች ጀምሮ የተሰራው ታሪክ አንደኛ ልጅ በማጣት ማህነን ብለው ተስፋ የቆረጡ ሶስት እናቶች በዚህች ቤተክርስቲያን መጥተው ባታለ ማርያም ልጅ ብትሰጪን ብለው እንባቸውን አፍስሰው ከሄዱ በኋላ ሶስቱም እናቶች ወልደው በቦታው መጥተው ምስክርነት ሰጥተዋል። አመስግኑት። ሁለተኛ ለዘመናት አይናቸውን በመታመም ይቸገሩ የነበሩ አንድ እናት እምነቷን በመቀባት ጸበሏን መጥተው በመጠጣት ከአይን በሽታቸው ተፈውሰው ቃላቸውን መጥተው ምስክርነት ሰጥተዋል። አመስግኑት። ሐዋርያዊ ተልእኮና እምነትን በማስፋፋት ዙሪያ ከሌላ እምነት ወደ እምነታችን የተቀላቀሉ ቀደም ሲል የሙስሊም እምነት ተከታይ የነበሩ በቁጥር 5 ሰዎች ስመ ክርስትና አግኝተው ሀብተ ወልድና አግኝተው በዚሁ ቤተክርስቲያን ተጠምቀው ክርስትናን ተቀብለው በደስታ
እምነቱን እየተከተሉና እያገለገሉ ገነኛሉ አመስግኑ እንዲሁም እምነታቸው ጴንጤ ነበሩ ሰባት ሰዎች ተጠምቀው ወደ ክርስትና እምነት ተቀላቀለዋል አመስግኑ ሶስተኛው የሚገርም ነው ደግሞ ይሄ ከጣሊያን ሀገር ነው የመጡ ፈረንጆች ናቸው ካቶሊክ ነው የነበሩ በራይ ክርስትናን በዚህ ቦታ እንድናገኝ እንድንቀበል እግዚአብሔር መርቶናል በማለት አስተርጓሚ ይዘው መጥተው በዚህ ቦታ ክርስትናን ተቀብለው ዛሬም የክርስትና እምነት ተከታይ ሆነው ይገኛሉ አመስግኑ ከዚህ በመቀጠል ህዝበ መመኑ ተጨማሪ ያሆነ ተክለ ሃይማኖት ጽላት እንዲመጣላቸው በጠየቁት መሰረት ለብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የድጋፍ ደብዳቤ ተጽፎልን በቀን 23 12ኛው ወር በዚህ ቦታ ተጨማሪ ጽላት በማገኘታችን ደስ ብሎን አክብረን ወለናል አመስግኑት ከዚያም የነበረችው ቤተክርስቲያን አነስተኛና መቃኞ በመሆኗ የወንጌል አርበኛ የሆኑት ታላቁ አባታችን ሊቀ ትጉሃን ፋይታዊ ገብረ መስቀል ኃይለ መስቀል ቦታውን መጥተው በጎበኙት ጊዜ ይሄ ቤተክርስቲያን ለዚህ ህዝብ አይበጥንም ብለው በስፋትና በክብ ቤተክርስቲያኗ እንድትሰራ 120 ቆርቆሮ 10 ኩንታል ሲሚንቶ እንዲሁም የመጻሕፍት ሽያጮችን ስፖንሰር በመሆን ደስ በሚል መልኩ የምታዩትን ቤተክርስቲያን ሰርተው ለህዝበ ክርስቲያኑ አገልግሎት በመስጠት ላይ ይገኛል አመስግኑ ከዚህ በመቀጠል ምስጋና እንድታመሰግኑልን የምንፈልጋቸው ሰዎች አሉ ይህ ሁሉ ታሪክ እንዲሰራ ይህ ሁሉ ህዝበ ክርስቲያን በዚህ ቦታ ተቀምጦ እንዲማር እንዲገለገል የእግዚአብሔር ክብር እንዲገለጽበት ድውያን እንዲድኑበት እምነታችን እንዲቀላቀሉ ምክንያት የሆኑት እናታችን ወይዘሮ ቀነኔ ረጋሳ ወይም ወለተ ማርያም ከርሻ መሬታቸው ላይ ቀንሰው ለቤተ ክርስቲያኗ በመስጠታቸው እንዲህ ይሁላ ታሪክ ተሰርቷል ነገም ገና ከዚህ የሚበልጥ ዘይተ ገብረ ተገብረ ያልታየ ታሪክ የሚሰራበት ቦታ እንዲሆን አርገዋልና ከፍ ያለ ምስጋና መስግኑልኝ ለዚች ቤተ ክርስቲያን እጃችሁን የዘረጋችሁትን ሁላችሁንም ሞቅ ባለ ሁኔታ አጨብጭባችሁ ለራሳችሁና ላደረጋችሁት የበረከት ስራ እንድታመሰግኑ እፈልጋለሁ ስለዚህ ይህን ላደረገልን እግዚአብሔር ክብርና ምስጋና ይገባው የአካውንት ቁጥር ነው የምነግራችሁ አሁን የአባይ ባንክ ነው A7 61 11 10 62 58 31 15 አሁንም ደግምላችኋለሁ በደንብ ያዙት ኤ በሉና 7 ቁጥር ጻፉ 61 11 10 62 58 31 15 የወረገኑ ባታለ ማርያም ቤተክርስቲያን እንደምታዩት ይወታ ምንም ገና ቢሮ ያልተሰራበት ቤተልሔም እንኳን በአግባብ ያልተሰራበት በምታዩት መልኩ ነው ብዙ ነገሮች ያስፈልጉታል ካህናቱ ቤተክርስቲያኑ አመጣችበት ጀምረው አንድም ደሞዝ ያላገኙና ዝም ብለው የነገን ተስፋ ያደረጉ ንጹህ አገልግሎታቸውን ለእግዚአብሔር ያቀረቡ ዝውንም በአገልግሎት ያስደሰቱና ያለውና ከጎናቸው መቆም ይገባል በውጭም በውስጥም የምትኖሩት የማማን ሚዲያ የምትመለከቱት ሁሉ የተለማን እንዲሰሩልን ማለት ነው እሺ እንሰራለን ብለዋል አመስግኑ ለወነት እንሰራለን ብለዋል አመስግኑ አመስግኑ እግዚአብሔር ጸጋውን ያብዛልን ክብሩን ያደለልን አባታችን እግዚአብሔር ይመስገን ለዚህ ላደረሰን ለዚህ ላደረሰን እግዚአብሔር ይመስገን ለዚህ ላደረሰን ለዚህ ላደረሰን እግዚአብሔር ይመስገን አሁን ደግሞ ቃለ ወንጌሉን ወደ ሰው ጋብዛለሁ ቃለ ህይወት ያሰማልን መንግስተ ሰማያት ያወርስልን በህይወት በጤና እግዚአብሔር ይጠብቅልን በሉ አሁን በዛ በኩል ፋዚስቱ ይጎላል እሱ ደግሞ
هندمي مولا تسفالن يمولا دغمو كذا بوحالا انغدي بيتلهمونو انغدي اهون منيات اتشي بيتلهمنا چاون ليالچو ينن كبيتا كريستيانو غا يميمساسلنا بيتا كريستيانون يميمتن انستنيا بيتلهم انسرالن يادرسن بلاچو زيرنا مسكن انسرال ليلو انغدي وست يقدلو دمو منبر نو منبر ياسفلغال اندنغزا اغزابير يردان مؤمنان بتببر بفكر اغزابير يفقدلاچو سوج اچن منبروان ياسروتال مالتي نو ايه بوتا تستكاكلو ايه دمو سو ميوطو ميبلاو بحر كسغات نصا هونو مولون تدلدلو عودة مهرتن ديوان كلنم باتا لماريام أباتا چنس عدو قابونة تكلاي مامت يردوننا ناستكاكلا لن عمسكنو لنجزي بيرو